السلام عليكم ورحمة الله وبركاته. ودي هيرين دي واتي تكتاتاوش اني هيرانين ببارت وان داس ملكتنا تشكونا ودي ماستوكي ودي من سرابت بوتا ييدن مكينا وسط ينبرو نوزنين كويتا نبرا يسينا تشو نبرو باهم ودمو ماستوكي اسن سرا ينبرو نيتا لنا سايا تشو ودنال لچانا لچانا ديشونا تشو سبسكرايب بمارد انديو مي فيديو لايك شير ماستايت كالا تشو نمو كومنت لاي بمتاف اند تابرتاتون እንፈልጋለን ይያልን ወደ ፕሮግራማችን እንገባለን። አሁን ወደ ማስተውቂያ ወደ ምንሰራበት ቤት እየገባን እንገኛለን። ልክ እንደገባ መጀመሪያ ያደረግነው ነገር ቢኖር በመንገዳችን ላይ የተመለሸብንን ጸጉር ማስተካከል ይሆናል። እሺ እናንተስ ምን እየሰራችሁ ነው? አሁን እንግዲህ ማስተካከያውን ከመስራታችን በፊት መንገድ ላይ ጸጉሩን የተበላሸውን እያስተካከልን ነው። ኦ ማሻአላ። ጸጉራችንን አስተካክለን የምንሰራበትን አልባሳት ከለበስን በኋላ ከረዳት ዳይሬክተራችን ጋር ሪየርስ ወይም ልምምድ አደረግን። ዲያሎጉን ወይም ቃለ ተውኔቱን በቃላችን እስከነዚህ ድረስና የሚፈልገውን አይነት ትወና እስከናመጣ ድረስ ለጋግመን ሰራን። ሲገባ ለታችሁ እኩል ድነሱና እንደ መፍራትም እንደ ቦርሳው ቢኖር ግን አይፈልግ አንዱን እናልገው ዝም ብለን ለመመላችን እናጠናቀን በዋናው ዳይሬክተር ከተገመገመ በኋላ የመጀመሪያው ሲን ተሰርቶ ተጠናቀቀ። ለተኛ አግዩ ይሁን ከሌለ የመጀመሪያውን ሲን ሰርተን ካጠናቀቀን በኋላ እዛው ቤት ውስጥ እንዳለን ደግሞ ሁለተኛውን ሲን መስራት ጀመርን። የሚፈልጉት እስኪ ወደ ቡና አክሽን አው ከመጀመሪያው ታገልታ አሁን እኮ እንትን የለም ፖስተር የሚያስፈልግ አይደለም ደስ ሪላክስ ያደርጋል እ እሱን ነው የምታዩት አድንገግር እንዳትልሽ አው በቃ እስክትበል ዳይሬክተሩ የሚፈልገውን አክቲንግ እስክናመጣ ድረስ ደጋግመን ሰራን። እሺ ማታሽ ፈገግ ሲበል እስቲ አንዱ እሺ ቀደም ስትቀበይ ነበር ከሰማያዊ ክሬም ወይ ቀባት ከሬ እሱ እስቲ አሁን አንድ አስቀምጪው ወይ ትርግደ አ ታነሽ ብቻ እሱ ለብቻ እዚህ አይመችም። አ አክሽን የቤት ውስጥ ቀረጻ ካጠናቀቅን በኋላ ወደ ቢሮ ቀረጻችን ደግሞ ጉዞ ጀመርን። ካሜራማኖቹ ሴታፕ እስካደረጉ ድረስ እኛም ለመምር ጀመርን። ሰው ነው ደስታ
ምመታችንን ስንጨርስ ካሜራማኖቹ ሬዲ መሆናቸውን አረጋግጠን እኛም ወደ ቀረጻ ገባ። አብካሪ እንግባ። ቀረጻውን ስንሰራ በየመሃሉ ሻይ ቡና እያልን እየተዝናናን ነበር። ከፓርት 1 ጀምሮ ስንሰራ የነበረው ፊልም ወይም ድራማ ሊመስላችሁ ይችላል። ነገር ግን ያን ደቂቃ ማስታወቂያ ነበር። ማስተዋቂያውን የሰራነው ከ724 ሚዲያ እና ከኢሳም ጋር ነው። እድሉን ስለሰጡን ከልብ እናመሰግናለን። በመጨረሻም በጥሩ ሁኔታ ቀረጻችንን ካጠናቀቅን በኋላ ተሰነባብተን ወደ የቤታችን ጉዞ ጀመርን። እንዲናቸው ቻው ደና ደሪ ለተከታተላችሁን ከልብ እናመሰግናለን። በሌላ ፕሮግራም እስከምንገናኝ ድረስ ቻው ቻው።